አደሊሉ አሳሊስ ሶስተኛው የሐዲስ ማስረጃ ማ ተበተ ፊ ሶሒሐይኒ ቡኻሪና ሙስሊም ውስጥ አን ዓኢሻተ ከዓኢሻ ረዲየላሁ ዐንሃ የተዘገበው ሐዲስ ነው። ቃለት እናታችን ዓኢሻ ካነ ረሱሉላህ የአላህ መልእክተኛ ዩሰሊ ይሰግዱ ነበረ አልፈጅር ሶላት አልፈጅር ፈየሽሀዱ መዐሁ ኒሳኡ ሚነ ልሙእሚናት ከሙእሚን ሴቶች የተወሰኑ ሴቶች አብረዋቸው ይሰግዱ ነበረ ሙተለፊዓትን ቢሙሩጢህን በጨርቃቸው በልብሳቸው ተሸፍነው ثم كذا يرجعنا يملسوا نبرا الى بيوتهن ود بيتاچو ما يعرفهن احد من الغلس كجلماو يمتا مانم يماياقاچو هونو ود بيتاچو بغزي يملسوا نبرا وقالت عائشة لج لو راى رسول الله صلى الله عليه وسلم يا الله ملكتنيا بيملكتو من النساء كسيتوج ما راينا انيا يايناون አሁን በዘመናችን የታየ ያለውን ረሱል አለይሂ ሰላቱ ወሰላም በያዩ ከሴቶች ባህሪና ሁኔታ ለመነዐሁነ ይከለክሏቸው ነበረ ሚነል መሳጅድ መስጂድ መሄድን ይከለክሏቸው ነበር። ከመ መነዐት በኑ እስራኤላ ኒሳአ የእስራኤል ልጆች ሴቶቻቸው መስጂድ እንዳይሄዱ ወደ ሰላት ቦታ ወደ ዒባዳ ቦታ እንዳይሄዱ እንደከለከሉት ነቢ ሙሐመድ አለይሂ ሰላቱ ወሰላም ሙስሊም ሴቶችን መስጂድ እንዳይሄዱ ይከለክሉ ነበር። ቀድ ረዋ ነሕወ ሃዛ ዓብዱላሂ ኢብኑ መስዑድ ኢብኑ መስዑድም ነቢዩ ዓለይሂ ሰላቱ ወሰላም በዘመኑ ያሉ ሴቶችን ባህሪ ቢያዩ በኒ እስራኤሎች ሴቶቻቸውን ወደ ዒባዳ ቦታ ከመሄድ እንደከለከሉት ሙስሊም ሴቶችንም ይከለክሉ ነበር ብሎ ዓብዱላሂ ኢብኑ መስዑድም ተናግሯል። ወደላለቱ ፊ ሃዛ ልሐዲስ ሚን ወጅሀይን ይህ ሐዲስ ፊትን መሸፈን ግዴታ መሆኑን የሚያሳየው በሁለት መልኩ ነው። አሐዱሁማ አንደኛው أن الحجاب حجاب والتستر سيسر جراسوان مسترنا مشفنوا كان من عادة نساء الصحابة يصحابة سيتوج عادان برباه لاتشان باه لمن لو كولا لوچاتشو كايد لوچاتشو يورسوا تباه اللمالة تارل اللهم يتفل لقبث مؤمن سيتوج من لاتشان البر من توقعتشان البر كذاب إذ قرآن كما ورد وفيت يراساتشون اللبابس نتبراتشو فنانتن دالو ጸጉራቸውንም ገልጠው አይሄዱም ነበር አረብ ሴቶች ሂጃብ ከመውረዱ በፊት። ያ አዩሀ ነቢዩ ቁል ሊኒሳኢከ ሊአዝዋጅከ ከመባሉ በፊት አረብ ሴቶች ጸጉራቸውን ገልጠው አይሄዱም ነበር። ኢነማ ፊትና እጃቸው ይታይ ነበር፣ ልብሳቸው ሸርጡን ያሟላ አልነበር። ወሊየድሪብነ ቢኹሙሪህን ዓላ ጁዩብህን የሚለው ሲፈስሩ መፈስሮች እንደጠቀሱት የጸጉር መሸፈኛቸውን ወደ ኋላ ነበር የሚያደርጉት፣ አንገታቸው ይታይ ነበረ። አላህ ተባረከ ወተዓላ ከላይ የሚለብሱትን ልብስ መላ ፊታቸው ላይ በመጣል አንገታቸውና ደረታቸው እንዲሸፍኑ አላህ አዟቸዋል። ምን ብሎ ወሊየድሪብነ ቢኹሙሪህን ዓላ ጁዩብህን፣ ጁዩብ ማለት ደረት ማለት ነው። ከጊዜ በኋላ አምስተኛ ወይም ስድስተኛ ሂጅራ ላይ የሒጃብ አንቀጽ ሲወርድ መላ ሰውነታቸውን መሸፈን ጀምረዋል። ዓኢሻ ረዲየላሁ ዐንሃ ሐዲሰቱል ኢፍክ ላይ ረሱሉ ዓለይሂ ሰላቱ ወሰላምና ሶሓቦች ግመሏ ላይ ያለች መስሏቸው ግመል ላይ ለሴቶች የሚሆን ኮርቻ አመቻችተው ሴቶች ረጅም ጉዞ ሲጓዙ እዛ ላይ ሆኖ ነው የሚጓዙ። እዛ ውስጥ ያለች መስሏቸው ተነስተው ሄደው እሷ ነበረች። ጌጧ ጠፍቶ ጌጧ እንድትፈልግ ሄዳ ነበር። ስትመጣ ታቸው ሲያጡኝ ተመልሶ ይመጣሉ ብላ እዛው ተኝታለች። በተኛችበት ከሶሓቦች መሃል አንዱ ከኋላ ቀስ ብሎ እየተጓዘ ነበረና ሲያያት ኢና ሊላሂ ወኢና ኢለይሂ ራጂዑን ነው። እዛ ቁጭ ባልኩበት እንቅልፍ ጥሎኝ ነበረና ኢና ሊላሂ ወኢና ኢለይሂ ራጂዑን ሲል ሰምቼ ተነሳሁኝ። ሂጃብ ግዴታ ከመሆኑ በፊት ያቀኝ ነበርና አለች። ሂጃብ ግዴታ ከመሆኑ በፊት ያቀኝ ነበርና አለች። ፊት ለፊቷ ወንድ ከሌላ እንዴት ሴት ብቻዋን በሆነች ፊቷን መግለጥ ትችላለች? ቅድም እንዳልነው ከነቢዩ ጋር ዓለይሂ ሰላቱ ወሰላም ሴቶች እየተጓዙ ፊታቸውን ገልጠው ይጓዙ ነበር፣ ወንዶች ሲመጡ ይሸፍኑ ነበር። አይሻ ሜዳ ላይ ከመሆኑ አንፃር ገልጣ ሊሆን ይችላል፣ በተኛችበት ተገልጦ ሊሆን ይችላል። እነማኛ የምንፈልገው ሂጃብ ግዴታ ከመሆኑ በፊት ያቀኝ ነበር። ሂጃብ ግዴታ ከሆነ በኋላ ሳ አያቃል። ምክንያቱም ፊቷን ይሸፍናል። ሰው የሚታወቀው በፊቱ ይማ በሰውቱ ካነ ሚን ዓደት ኒሳ ሶሓባ በልብስ መሸፈን መሰተር ሙሉ ሂጃብ ማድረግ የሶሓባ ሴቶች ዓዳ ነበር። ዓዳ ስንል ከአባት እናት የተወረሰውን ዓዳ አይደለም። እነሱ ዘንድ የተለመደ ነገር ነበር። ሙስሊም ሴት ተገልጣ አትሄድም ነበር። በተደጋጋሚ እንደገለጽነው ልብሳቸው ያልተሟላ ሴቶች ወደ አይሻ ሲመጡ
በአላህና በመጨረሻው ቀን የምታምኑ ከሆነ ይሄ በአላህና በመጨረሻው ቀን የሚያምኑ ሴቶች ልብስ አይደለም፣ ካልሆነ ልብሱት ብላቸዋል። በአኼራ የምታምን ሴት ልብሷን አስተካክላለች፣ ልብስ ይገባታል። አለዚነ ሁም ኸይሩል ቁሩኒ ወአክረሙሃ ዐለላሂ ዐዘወጀል። ሰሓቦች ማለት ደግሞ ሒጃብ መልበስ ዓዳቸው መለያቸው የነበረ ሰሓቦች ኸይሩል ቁሩን ምርጥ ትውልድ ናቸው፣ የተመረጡ ትውልዶች ናቸው። በአክረሙሃ ዐለላህ አላህ ዘንድም የተከበሩ ትውልዶች ናቸው። ነቢያችን ሰላቱ ወሰላም ጥሩ ትውልድ ማለት እኔ ያለሁበት ክፍለ ዘመን ላይ ያሉት ናቸው፣ ከዛ ቀጥሎ ሁለተኛው ላይ፣ ከዛ ቀጥሎ ሶስተኛው ላይ ያሉት ናቸው። ከዛ በኋላ መጥፎ ነገር እንደሚስፋፋ ተናግሯል ዓለይሂ ሰላቱ ወሰላም። ብዙም ካሳይቆይ አንዳንድ ሰዎች ሒጃባቸው ላይ መዘናጋት ጀምረዋል። ይህንንም ባየው ጊዜ አኢሻና አብዱላህ ብን መስዑድ ነቢዩ የዘመኑን ሴቶች ሁኔታ ቢያዩ መስጅድ መሄድ ይከለክሉ ነበር ብላ ወአዕላሃ አኽላቀን ወአደበን ወአክመሉሃ ኢማንን ወአስለሑሃ ዓመለን። እነዚህ ሰሓቦች ታቢዕዮች መሰተርና ሙሉ ሒጃብ ማድረግ ዓዳቸውን መለያቸው መታወቂያቸውን፣ እነሱ ደግሞ ምርጥ ትውልዶችና አላህ ዘንድ የተከበሩ ሰዎች ናቸው። ወአዕላሃ አኽላቀን አኽላቃቸውን ከፍ ያለ ያማረ ሰዎች ናቸው። ወአደበን አደብና ስነ ምግባራቸውም ከፍ ያለ ሰዎች ናቸው። ወአክመሉሃ ኢማንን ኢማናቸውም የተሟላ ሰዎች ናቸው። ወአስለሑሃ ዓመለን ስራቸውም የተስተካከለ ሰዎች ናቸው። መከተል ካለብን ልንከተል የሚገባው እነሱን በሙሉ ቁድዋ አርአያችን እነሱ ናቸው። አለዚነ ረዲየላሁ ዐንሁም ወዐን መን ኢተበዑሁም ቢኢሕሳን። አርአያ ማድረግ የሚፈልግ ሰው አርአያ ሊያደርጋቸው የሚገባው እነሱን ነው። ምክንያቱም ረዲየላሁ ዐንሁም አላህ ስራቸውን ወዶ ተቀብሏቸዋል። ወዐን መን ኢተበዑሁም ቢኢሕሳን በአማረ መልኩ እነሱን የሚከተሉ ሰዎችንም አላህ ስራቸውን ወዶ እንደሚቀበል ገልጿል። ዘን በዚህ ሐዲስ መሰረት ሙእሚን ሴቶች ከቤታቸው ሲወጡ የኽሩጅነ ሙተለፊዓትን ቢሙሩቅህን ማታ ነው ጨለማ ነው እንኳ ብለው ተገልጠው አይወጡም ነበር። በልብሳቸው ተሸፍነው ተጠቅልለው ይወጡ ነበር። እንደዚሁ ደግሞ ሰው እንዳያውቃቸው ከመልበሳቸውም ጋር ቶሎ ብለው በጨለማ ወደ ቤታቸው ይመለሱ ነበር። ሶላት ሰግድ ሴት ልጅ በመሰረቱ መስጂድ መሄድ ትችላለች። ነቢያ ሰላቱ ወሰላም ላ ተምናዑ ኢማ አላሂ መሳጅድ አላህ ወቡዩትሁና ኸይሩ ለሁን ነው። የአላህ ባሮችን ሴቶችን መስጂድ መሄድ አትከልክሏቸው፣ ቤታቸው ውስጥ መስገዳቸው ለእነሱ የተሻለ ነው ብላ። ነገር ግን ዘመኑ እየተበላሸ ሲመጣ ሴቶቻቸውን መስጂድ መሄድ የሚከለክሉ ሰሓቦች ነበሩ። ዘመኑ መበላሸቱን ሴቶች መቀየራቸውን ቢያውቁ ነቢዩ ይከለክሉ ነበር ብለው ለመከልከል የተቃረቡ ነበሩ። ከሰሓቦች መሃል አንዱ ከአነሁ ዙበይር ባለቤቱን መስጂድ አትሂጂ እያላት ነቢዩ ፈቅደውልኛል ለምን ትከለክለኛለህ እያለች ትሄድ ነበር። ነቢዩ ዓለይሂ ሰላቱ ወሰላም መሄድ የፈቀዱበት ዘመንና ያሆኑ ዘመን አንድ አይደለም። ዘመኑ ተቀይሯል፣ ፊትና በዝቷል እያለ ቢመክራትም ሸሪዓው በፈቀደልኝ ነገር ላይ አንተ መከልከል አትችልም እያለች ትሄድ ነበር። ጠብዓን አትሂጂ ብሎ ማዘዝና መከልከል ይችላል። እነማ ትእዛዝ ደረጃ ያልደረሰ አስተያየት ነበር የሚያቀርበው ማለት እንችላለን። አይ ስትል ከዕለታት አንድ ቀን ጠባብ ጨለማ ቦታ ላይ ጠብቆ ከኋላ መጥቶ ቆንጠጥ አደረጋት። ከዛ በኋላ ዘመኑ ተበላሸ ዘመኑ ተበላሸ እያለች ወደ ቤቷ ተመልሳ ገባ ይችላል። ውሃ ከዛ ይሄን እንዲያደርግ ያነሳሳው የዘመኑን መበላሸት ማየቱ ነው። ኢብን መስዑድም ቀጥሎ ሁለተኛው ላይ ሼኹ እንደሚጠቅሱት በዚህ ዘመን ያለውን ሓል ቢያዩ ነቢያችን ዓለይሂ ሰላቱ ወሰላም ሴቶች እንዳይወጡ ይከለክሉ ነበር ብለዋል። እነሆ እነሱ ሒጃብ አድርገው እንጂ ከቤት አይወጡም ነበረ። መከተል ካለብን እነሱ ነው ልንከተል የሚገባው፣ ምክንያቱም አኽላቃቸው ያማረ፣ ኢማናቸው የተሟላ፣ ስራቸው የተስተካከለ ሰዎች ናቸው። በአላህና በመጨረሻው ቀን የሚያምኑ ሰዎችም እነሱን ሊከተሉ ይገባል። ምክንያቱም ሰሓቦችን አላህ ወዷቸዋል፣ ስራቸውንም ወዶ ተቀብሏል። ለቀድ ረዲየላሁ ዐኒል ሙእሚኒነ ኢዝ ዩባይዑነከ ተሕተ ሸጀራ ወሳቢቁነ አልአወሉነ ሚነል ሙሃጅሪነ ወልአንሳሪ ወለዚነ ተበዑሁም ቢኢሕሳኒን ረዲየላሁ ዐንሁም። እዚሁ ሼኹ አስፈረውታል። እነሱንም የተከተሉ ሰዎች አላህ እንደሚመራቸው እንደሚወዳቸው ነግሮናል። ከማ ቃለ ተዓላ አላህ እንዳለው ወሳቢቁነ አልአወሉነ እነዚያ የመጀመሪያ ወደ ኸይር የቀደሙ ሰዎች ወደ ኢማን የቀደሙ ሰዎች አላህና ረሱልን ወደ መነሰር
ከሌሎች ይልቅ ቀድመው የተገኙ ሰዎች من المهاجرين كمهاجر ወንዶችም ይሁን ሴቶች والانصار እንደዚሁ አንሳሮችም والذين اتبعوهم بإحسان እነሱንም በአማረ መልኩ ከኋላ መተው የተከተሏቸው ታቢዒዎች ታቢዓ ታቢዒን እስከመጨረሻ ያሉ እነሱን መንገድ የሚከተሉ ሰዎች رضي الله عنهم الله تبارك وتعالى ተራቸውን ወዶላቸው ወረዱ عنه እነሱም ህግና ድንጋጌውን ወደው ተቀብለዋል وأعد لهم جنات تجري من تحتها الأنهار كبستسرى يتلايو أينة ونزوج يميه السبات الجنة الزقاش تولاتهم خالدين فيها أبدا الزوست سايموتو سايسددو سلشتوات جوبوتا لما كير سايسبو لزل عالم ينورالو ذلك الفوز العظيم تلقو تلنا سكيت مالتم يهنوير على الله تبارك وتعالى فإذا كانت تلك طريقة نساء الصحابة ሁሉን ሰውነትን ሸፍኖ ለብሶ መውጣት የሶሓቦችና የታቢዒዮች ጠሪቃ መንገድና መለያ ከሆነ ፈከይፈ የሊቁ ቢና እንዴት ለእኛ ይገባናል አንሒድ አን ትልከ ጠሪቃ ከዚህ መንገድ ማፈግፈግና ማፈንገጥ እንዴት ይገባናል በጭራሽ ለእኛ አይገባም ፊትባዕሃ ብኢሕሳንን ሪዳ ላሂ ተዓላ እነዚህ ሶሓቦችና ታቢዒዮች አላህ ተባረከ ወተዓላ የወደዳቸው ስራቸውን ወዶ የተቀበላቸው ሰዎች ናቸው። የእነሱን መንገድ በአማረ መልኩ የተከተሉትንም እንደሚወድና እንደሚመራቸው ጀነት እንደሚያስገባቸው ነግሮናል። ይህ ከሆነ ፈከይፈ የሊቁ ቢና አንሂዳ አን ትልከ ጠሪቃ እንዴት ብለን ከዚህ ከእነሱ መንገድ እናፈነግጣለን? አለቲ ፊትባዕሃ ቢኢሕሳን በአማረ መልኩ የእነሱን መንገድ መከተል ሪዳላሂ ተዓላ የአላህን ተባረከ ወተዓላ ውዴታ ያሰጥ የሚሆን የሚያሰጥ ከመሆኑ ጋር عمن سلكها واتبعها يهن منجد لتغوازو سونا بزا منجد لهيده سو يا الله انت بارك وتعالى وديتها يمياسد كما هو نغا انديت بلن يهن منجد انتوالن اتبعون الله تبارك وتعالى باحسان بلو وصفوتا بزوچو يا صحابوچن منجد انكتلالن يا مؤمنوچن منجد انكتلالن سيلو يسمع نغيرغن كسميتاچو بميهد ملكو نو ميكتل የተወሰኑ ነገሮች ላይ ነው የሚከተሉት። ብዙዎች ላይ ቸልተኛና ግዴለሽ ሲሆኑ ይታያል። ስለዚህ አላህ ምን አለ? ቢኢህሳን ብሎ ቀየደው ማለት ነው። ሰሐቦችን ታቢዒዎችን የተከተሉ ምን አይነት መከተል? ቢኢህሳን በአማረ መልኩ የተከተሏቸው፣ እነሱ እንደሚለብሱት የለበሱ፣ እነሱ እንደሚሰግዱት የሰገዱ፣ እነሱ እንደሚያምኑት ያመኑ ማለት ነው። ብዙ ጊዜ ሒጃባቸው ላይ ግዴለሽ የሆኑ ሰዎችን በምናይበት ጊዜ በተለይ ደግሞ ከመገላለጥም አልፎ ልብሳቸው ዘመናዊ እንዲሆን የሚጥሩ ለፊትና የሚዳርጉ አካሄዶችን የሚሄዱ ሰዎች የሆነ ሰውን አይተው የእሱን መንገድ ለመከተል ፋሽን ለመከተል ሰዎች የሚከተሉት የሚያደንቁትን ሰው ሙሉ ነው ብለው የሚያምኑበትን ሰው አላህ ተባረከ ወተዓላ ሙእሚን የሆነ ሰው ማንን መከተል እንዳለበት አርአያ መደረግ ያለባቸውና እምነታቸው አኽላቃቸው ሙሉ የሆኑት እነማን እንደሆኑ ነግሮናል። አሳቢቁን አልአወሉን ናቸው። ኸይር ስራ ላይ ኢማን ላይ ኢስላም ላይ ቀድመው የተገኙ ማለት እነዚህ ሰሃቦች እንዴት ነበር የሚለብሱት መሆን ያለበት ጥያቄ። እነሱ ስለለበሱ እነሱን መንገድ ትክክል ነው ብለን አምነንበት ከሆነ የእነሱ ሒጃብ ምን ይመስል ነበር? ከሶሓባ ሴቶች መሃል የትኛዋ ሴት ነበረች ቀሚስና ጉርድ ወይም ቲሸርትና ጉርድ አድርጋ ምትወጣው? አሊያ ደግሞ ፊቷን ገልጣ ምትሄደው? ይቻላል የሚሉ ሰዎች ከሶሓባ መሃል አንዲት እንኳ ሶሓቢያ ረዲየላሁ አንሃ ፊቷን ገልጣ በሚል ትታወቅ ነበር ያምጡ። እንደ ሹብሃ የሚነሱ ነገሮች አሉ። ሐጅ ላይ ነቢያችን ዓለይሂ ሰላቱ ወሰላም አንዲት ሴት መታ ነቢዩን ሰለላሁ ዐለይሂ ወሰለም ጥያቄ ጠየቀቻቸው። ፈድል የሚባለው ሰው እያያት ነበረ። ነቢዩ ፊቱን አዞሩ እንዳያደረጉት። እንደዚሁ ነቢያችን ሰለላሁ ዐለይሂ ወሰለም ሴቶችን የመከሩ ሳለ አንዲት ሴት ተነስታ ቆመች፣ ፊቷ እንዲህ የነበረ። እነዚህ ሹብሃዎች ናቸው፣ መልስ ይሰጥባቸዋል። ወይላ ሶሒህ በሆነ መልኩ የነቢያችን ሰለላሁ ዐለይሂ ወሰለም ወይም ባለቤቶቻቸው አሊያ ደግሞ ሶሓባ የነበሩ ሴቶች ፊታቸውን ገልጠው ይሄዱ ነበር የሚል አተር የለም። ዋጅብ ነው እንካ ባንል እነሱ በሄዱበት መንገድ ለነየርና ለከተላቸው ይገባል። እነሱን መከተል የአላህን ውዴታ ያሰጣል፣ ጀነትን ያሰጣል። ይህ ደግሞ ትልቅ የሆነ እድል ነው ብለናል።
وقد قال تعالى الله ደግሞ ብሏል ومن يشاقق الرسول رسولا يمتنا يتقارن من بعد ما تبين له الهدى كانه من غير جلس كونለት በኋላ ويتبع غير سبيل المؤمنين ከሙእሚኖች መንገድ ውጪ ያለ ሌላን መንገድ የተከተለ ሰው ንወልሂ ማተወላ የወደደውን ነገር እንዲወድ እናደርጋለን የያዘውን የጥመት ጎዳና ልቡ እንዲወደው እንዲረሳበት እናደርጋለን ወደ ዞረበት እናዞራዋለን ወንስልሂ ጀሃነም መጨረሻ ላይ ግን ጀሃነም ውስጥ ገብቶ እንዲጠበስ እንዲቃጠል እናደርጋለን ወሰዓት መስይራ መመለሻነቷ ከፋላ ማተባረከታል ሂጃብ የሰሓባ ሴቶች የታቢዒ ሴቶች አዳቸው መለያቸው ነበር ብለን እስከ ቅርብ ጊዜ ድረስ ቅኝ ግዛት የሚባለው መርዝ እስኪመጣ ድረስ ሙስሊም ሀገራት ላይ የነበሩ ሴቶች ፊታቸውን ሸፈኑ እንጂ አይወጡም ነበር ብለን ይሄን እንኳን ባነን ሰሓባ ታቢዒ ታቢዕ ታቢዒን ዘንድ ሴቶች ፊታቸውን ገልጠው አይሄዱም ነበር የእነሱን መንገድ እንድንከተል ደግሞ ታዘናል ወመን ዩሻቅቅ ረሱል አይ ብሎ ረሱልን የተጻረረ ሐቁ ግልጽ ከሆነለት በኋላ መረጃ ከደረሰው በኋላ ስሜቱን የተከተለ غير سبيل المؤمنين የሙእሚኖችን መንገድ ስቶ ወጣ ያለ መካሄድ የሄደ ሰው ንወልሂ ማተወላ ወደ ዞረበት እናዞረዋለን የወደደውን እንዲወድ እናደርገው هذا امر خطير جدا አንድን ነገር ሰዎች በሆነ መልኩ ጀምረውት መጥፎ መሆኑን ተከክል አለመሆኑን እያወቁ በዛው መከተል ትልቅ የሆነ አደጋ ነው በተለይ በተለይ من بعد ما تبين الهدى هدى قلت كونه ما انه قران انه حديث انه يصحب السيره المؤمنين من غير لنقارن ايجبا ويتبع غير سبيل المؤمنين من اولئك يستمر بده يجبا المؤمنين من غير تسو ليلا من غير يتكتله نولي ما تولى ونصله جهنم المؤمنين من غير سيبال يصحب يتبعيوش من غير ከዛ በኋላ ሙእሚንን ያለ ሁሉ መንገዱን ለነከተለው አንችልም ምንከተለው የቀድሞ ሙእሚኖችን መንገድ ሲከተል እዛን ሰሃቦችና ታቢዒዎች ይሄዱበት በነበረው መንገድ ለተሄጂ ይገባል እህቴ ሆይ አለባበስሽ የሰሃባ ሴቶችን አለባበስ ሊመስል ይገባዋል አይ ብለሽ እነሱ ያለበሱትን አለባበስ የለበስሽ እንደሆነ የሙእሚኖችን መንገድ ለቀሻል አለባበሴን አይሻ ብታየው ዘውት የነብያችን አለይሂ ሰላቱ ሰላም ቢያዩት ያስደስታል ወይልት ይገባል ከሁሉም በፊት ደግሞ አላህ ተባረከ ወተዓላ እሱን ታመልኪ ዘንድ ለሱ ትተናነሽና ዝክሪ ዘንድ የፈጠረሽ ጌታ አላህ ተባረከ ወተዓላ ይወደዋል አይወደውም ብለሽ ልታስቢና ልትጨነቂ ይገባል ትክክለኛ ሙእሚን ሰዎች ምን ሉኛል ይሄን ነገር አያስጨንቀውም አላህ ምን ያከመለው ይልቅ ማለት የሰዎች ደስታና ውዴታ ከአላህ ውዴታ ቀጥሎ ነው ሊገኝም ይገባል የአላህ ውዴታ የሚገኘው አላህን በመፍራት አላህን ያስቀየሙ ሰዎችን ማስደሰት ከአላህ ይልቅ ሰዎችን ማክበር አታኒ ይህ ሐዲስ ፊትን መሸፈን ግዴታ መሆኑን ሙሉ ሒጃብ ማድረግ ግዴታ መሆኑን የሚያሳይ የሚያስረዳበት ሁለተኛው መንገድ አነ አኢሻ አኢሻ ኡሙ ልሙእሚኒና የመመና እናት የሆነችዋ ወዐብዱላሂ ኢብኑ መስዑድ ዐብዱላሂ ኢብኑ መስዑድ ሁለቱም ረዲየላሁ ዐንሁማ አላህ ስራቸውን ወዶ ይቀበላቸውና وناهيك بهما علما وفقها وبصيرة في دين الله ونصحا لعباد الله وناهيك بهما دوسل الناس تواتتيك علما كعلمات شوانسار وفقها كبنزابيات شوانسار وبصيرة كباوكو سنقر كمسرات انسار في دين الله با الله دين الله ونصحا لعباد الله يا الله مباروش كممكر انسار سل الناس من مهتيك فزينقر يتوقو سووشنات فعلمات شو በፍቅሃቸው በበሲራ በሲራ ብሎ ማለት ባወቁት መስራት ማለት አንዳንድ ወለሞች እንደፈሰሩት قل هذه سبيلي ادعو الى الله على بصيره انا ومن اتبعني ለብቻው ሲተከስ በሲራ የሚለው ወከተም በውቀቱ መስራትም ይሆናል علم የሚለው ነገር ቀድሞ ከዛ በሲራ ሲመጣ ባወቁት ነገር መስራት ማለት ونصح لعباد الله يا الله باروچن كممكرنا لا الله باروچ መልካምን ነገር ከመመኘት አንጻር የታወቁናቸው أخبر أن الذي ولدتم تناقروا بأن رسول الله يا الله من أتكنيا لو رأى بيعيو من النساء كسيتوج ما رأياه عائشان عبد الله بن مسعود يأيوتن عينة باهري كسيتوج نبي بيعيو لمنعهن من المساجد سيتوج مسجد دايرو يكالف كل واحد جو اندنبرا عائشان عبد الله بن مسعود تناقروا
አይሻን አብዱላህ ኢብኑ መስዑድ ደግሞ ምን አይነት ሰው እንደሆኑ ለመግለጽ ምን ብለዋል? ዒልማቸውን፣ ፍቅሃቸውን፣ በሲራቸውን፣ ኑስሓቸውን አትጠይቅ ብላ። ለውማው የሚጨነቅ ሰው ዒልም ያለው ሰው ያወራው ወሬ ንግግርና ዒልም የሌለው ሰው በስሜት የሚመራ ሰው አሊያ ዒልም ኖሮትም ለኡመቱ ማይጨነቅ ሰው የሰጠው አስተያየት አንድ አይደለም። ከሁሉም አንፃር የተሟሉ ሰዎች ናቸው። በሁለቱ ዘመን ያለውን የሴቶችን ባህሪ ነቢዩ በእሳቸው ዘመን ቢያዩት ሴቶች ከቤት እንዳይወጡ መስጅድ እንዳይሄዱ ይከለክሉ ነበር። ወሃዳ ፊ ዘማኒ አልቁሩን ልሙፈበላ የተመረጡ በተባሉ ክፍለ ዘመኖች ውስጥ የነበሩ ሴቶችን ተመልክተው ነው። የዘመኑን ሴቶች ቢያዩ ነቢያችን ሴቶች መስጅድ እንዳይሄዱ ይሉ ነበር ያሉት። ተገየረት ልሓሉ ዐማ ካነ ዓለይህ ነቢዩ ሰለላሁ ዐለይሂ ወሰለም በዛው በምርጡ ትውልድ በምርጡ ክፍለ ዘመንም የነበሩ ሴቶች ነቢዩ ከነበሩበት ዘመን ላይ ወይም ዓመታት ላይ የነበረው ሓላቸው ተቀይረው አግኝተዋል። ኢላ ሐድን የቅተዲ መንዐሁነ ምነል መሳጅድ አሕዋላቸው የተቀየረው ኢላ ሐድን የቅተዲ መንዐሁነ እነሱን መከልከልን የሚያስከትል ደረጃ ላይ ወርዶ ነበረ። ምነል መሳጅድ መስጅድ ከመሄድ የሚያስከለክል ደረጃ ድረስ ሓላቸው ወርዶ ተቀይሮ ነበር። ፈከይፈ ቢዘማኒና ሃዳ ታዲያ በእኛ ዘመን ምን ሊባል ነው? ባዕደ ነሕዊ 13 ቀርን ከ13 ክፍለ ዘመን በኋላ በእኛ ዘመን ያሉ ሰዎችን ስናይ ምን እንለዋል? አይሻ ረዲየላሁ ዐንሃ የሞተችው 58ኛው ዓመተ ሂጅራ ላይ፣ አብዱላህ ኢብኑ መስዑድ የሞቱት 32ኛው ዓመተ ሂጅራ ላይ ቀሪብ ጀደን ምን አህድ ነቢ ዓለይሂ ሰላቱ ወሰላም። ነቢያችን ዓለይሂ ሰላቱ ወሰላም ከሞቱ ከሀያ ምናምን ዓመት በኋላ የሞተው አብዱላህ ኢብኑ መስዑድ በዚች በሀያ ዓመት ውስጥ የነበረውን ለውጥ አይቶ ምን ብሏል? ረሱላችን ዓለይሂ ሰላቱ ወሰላም በእኛ ዘመን ያለውን ሁኔታ ቢያውቁ የሴቶችን ባህሪ ቢያዩ መስጅድ ከመሄድ ይከለክሏቸው ነበር ብሏል። ወቀድ ኢተሰዐ አልአምሩ ነገሩ ያኔ ከነበረው እጅጉኑ ሰፍቷል። ወቀለ አልሐያኡ ሐያም እየቀነሰ መጥቷል። ወደዑፈ ዲኑ ዲንም እየደከመ መጥቷል። ፊ ቁሉቢ ከቲር ሚን ኒሳ የብዙ ሴቶች ልብ ላይ ፊ ቁሉቢ ከቲርን ሚን ናስ የሁላችሁም ሚን ናስ ነው የሚለው ሚን ናስ ሚን ኒሳ ወኒሳ ሚን ናስ ሰዎች ልብ ላይ የሴቶች ልብ ላይ ኢማን እየደከመ ሐያ እየቀነሰ መጥቷል። ሴት ልጅ ሙሉ ሒጃብ ሳታደርግ የመውጣቷ አንዱ ምክንያት የኢማን መድከም ነው፣ የሐያ መጥፋት። ትናንት ነው ወይም ትናንት ወዲያ እንደጠቀስነው አንዲት ሴት ሒጃቧ ሌላ ወንድ ጋር ቆይቶ ሲመጣ ወንድ ያየውን ልብስ አለብስም ብላለች። ለረዥም ዓመታት ሒጃብ ማድረግ ሀገሩ ላይ ተከልክሎ የሆነ ጊዜ ላይ ለአርባ ዓመት ከቤት ሳይወጡ እዛው ኖረው እዛው ሞተው ጀናዛቸው የወጣ ሴቶች አሉ። ይሄ ነው ኢማን፣ ይሄ ነው ሐያ። ወሃከዛ ከነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦች መሃል አንዷ ቁጭ ብላ ስታለቅስ ምን ሆነች ነው የምታለቅሽው ስትባል ሞቼ ጀናዛዬ ላይ ወንዶች ሲሰግዱ ሰውነቴን እንዴት ያዩኛል ብዬ ተጨነቄ ነው ትላለች። የሰው ልጅ ከሞተ በኋላ ይህን አደረግ አይባል። ሞታ ጀናዛዋ ላይ የተሰገደ ወንዶች ፊት ለፊት ሆና ወንዶች ሬሳዋን ማየታቸው አስጨንቋት ታለቅሳል። እንግዲያው ሳክሽሪ ሀበሻ በተሰደድኩበት ጊዜ የሀበሻ ሰዎች የሞተን ሰው ሳጥን ላይ አድርገው ሲሸኙ አይቻለውና ስትሞቺ እንደዚህ ነገር ተሰርቶ እዛ ውስጥ እንድትሆኝ አድርገሻለሁ ብለል ፈከይፈልየው ረዥም ሰዓት መስታወት ፊት ተቆሞ ታጥበው ተቀብተው ተኳኩለው ሲወጡ ሀያ ጠፍቷል ማለት ኢማን ደክሟል ማለት ሞታ በከፈን ተጠቅልላ ያውም ሞትን ሲያይ የሰው ልጅ ሁሉን ነገር ይረሳል። በዚህ ሐል ላይ የሚመለከቷት ሶሓባ ወንዶች ታቢዒ ወንዶች ሐል አስጨንቋት እየተረበሸች ነው። ዛሬ ንቃብ ከማድረጓ ጋር አይኗን ተኳኩላ አይኗ ሲታይ ክንዷ ሲታይ ከዛ በወንዶች መሀል ቁጭ ብላ ስትስቅ ስትጮህ ይታያል። ይህ ምን ቅለት ልሐያ ሓጃ ከሌለ በስተቀር ሴት ልጅ ጮክ ብላ ልታወራ አይገባም። ወጃአቱ እሕዳሁማ ተብኪ ዓላ እስትሕያ ቃለት ኢነ አቢ የድዑከ ሊየጅዝየከ አጅረ ማ ሰቀይተ ለና
ሌላ ወሬ የለም ቁርአን ያልተነገረን። በአደብ ያደጉ የሳሊሁ የደጉ የአላህ ባሪያ ወቂል አነሁ ሹዐይብ ልጆች ናቸው። ሙሳ ዓለይሂ ሰላም ሀገራቸው ላይ ለማስታረቅ በገቡበት ሰው ገድለው ተሳስተው ሊገደሉ እንደሚፈልጉ ሲሰሙ ሀገሩን ጥለው ተሰደዱ ወደ መዲን። የተጓዙ ሳለ ሰዎች ውሃ እያጠጡ ደረሱ። ብዙ ሰዎች ውሃ እያጠጡ ሳለ ግን ሁለት ሴቶች የእነሱ በግና ፍየሎች እንዳይቀላቀሉ ሲከለክሉ እያቸው እምራአተይኒ ተዝውዳን ሁለት ሴቶች ሲከለክሉ እንዳይቀላቀሉ ሲመልሷል። ማኸጥቡኩማ ምን ሆናችሁ ነው ብሎ ጠየቋቸው ሙሳ። እነዚህ ሰዎች ጨርሰው አጠጥተው ዞር እስኪሉ ድረስ ከእነሱ ጋር እየተጋፋን አናጠጣም አሉ። በማዕና ከላሚ ደግሞም የመጣ ነው አባታችን እድሜው የገፋ ሰው ስለሆነ ነው እንጂ አባታችን ቢኖር አሊያ ደግሞ እኛን መካደም የሚችሉ ወንዶች ቢኖሩ አንወጣም ነበር። ወአቡና ሸይኹን ከቢር አባታችን ትልቅ ሰው ነው፣ መምጣት ማጠጣት አይችልም። ሓጃ ኖሮን የወጣ ነው። ለሓጃም ካወጥን ከወንዶች ጋር ተጋፍተን አናጠጣም። ፈሰቃለሁማ ሙሳ አዝነው አጠጡላቸው። ቱመ ተወላ ኢለበይ ማፊ ከላም በይነው ሁለቱ መሀል ምንም አይነት ከላም አልነበረም። ሙሳ ሄደው አጠጡላቸው። ከዛ በኋላ ወደ ነበሩበት ቦታ ሄደው እረፍት አደረጉ። ዞረው መተውንካ በጣም አመሰግናለሁ፣ አደንቅሃለሁ፣ ጥሩ ሰው ነህ ኢላ አኽሪያ ከማ ይቃል። አንዲትን ጥያቄ ለመጠየቅ የሰላሳ ሰከንድ ጥያቄ ለመጠየቅ ከፊት ኹጥባ ይደረግ። አሰላሙ አለይኩም ወረሕመቱላህ እና አልሐምዱሊላህ ነሕመዱሁ ከይፈ አማ በዕድ ከይፈ ሓልኩም አንዱ ጥያቄ ነበረኝ። ሀከዛ ተቁል ከቲሩ ምን ኒሳ የተፈለገው ጥያቄው ከሆነ የክፊ እንዲህ ነገር ከሸሪዓ አንፃር እንዴት ይታያል? ሴት ልጅ ወንድ ስታናገር በቀድር ልሓጃ መሆን አለበት። ዝም ብለው ሄዱ። ከዛ በኋላ ያዩትን የገጠማቸውን ማውራት ለሚችሉት ወንድ ዘረዘር። እንዲህ አይነት ሰው ገጠመን እንዲያደርገልን፣ ደግሞም ጠንካራ የሆነ ከጉድጓድ ላይ ባያወጡ ነው የሚያጠጡት። ካጠጡ በኋላ ጉድጓዱን ይከድኑታል። በጋራ ትልልቅ ሰዎች የሚያነሱትን ሙሳ ለብቻቸው አነሱ። ይህም ገርሟቸዋል። ነገር ግን ለሱ ምንም አላሉት። ቤት ሄደው ጠንካራ የሆነ ታማኝ የሆነ ሰው አጠጣለን ብለው ሲነግሩ አባታቸው ሂዱ ጥሩት፣ ውለታውን ልክፈል። ከእነሱ መሀል አንዷ መጣች። በመልኩ ነው የመጣችው፣ አላ እስቲሕያ በአደብ በሐያ እየተራመደች አላ እስቲሕያ ኢንቃለት ሙሳን ስታናግረው ሐያ በተሞላበት አንደበት ቃለት ኢነ አቢ የድዑክ አና አድዑክ አላለች። የጠራችው እሷ ናት። በመሰረቱ እንዲህ አይነት ሰው አለ ሁለት አለት ክብር ይገባል ሀሳብ ያቀረበች እሷ ናት። ላክን ከወንድ ጋር ያለው ዓላቃ በብረት በር ሊዘጋ ይገባል። ኢነ አቢ የድዑከ አባቴ ይጠራል። ይማላ ሌላ ወሬም ከና ይመጣል። ሊየጀዚየከ አጅረማ ሰቀይተ ለና ለምን ይጠራኛል እንኳ ብሎ ሌላ ነገር እንዳይመጣ በሩን ዘግታ ውሃ ስላጠጣሃለን ውለታን እንዲከፍልህ ይጠራል። አበቃ ሲጋ ንግግር ልክ ሄደው ሲደርሱ ነው ከላሙ የቀጠለው። መሀል ላይ ሙፈሰሮች ብዙ ብለው እናንተ ከኋላ ሂዱ እኔ ከፊት ሄዳለሁ ብሏቸው አለ። ሴት ልጅ ለብሳ ሁሉ ስትራመድ ሰውነቷ ሊፈትን ይችላል። ኢነ ኸይረ መን እስተአጀርተ አልቀውዩ አልአሚኑ በምን አወቁ ቀውዩ መሆኑን አሚን መሆኑን? አላናገራቸውም። ትርፍ ንግግር አባታቸው ማን ነው? የት ነው የምትኖሩት? የለም ከላም እነሱም ከየት ነው የመጣኸው? ምን ታደርጋለህ እዚህ ጫካ ላይ? የት ሀገር ስለሆነ አላሉት። አልፎ ዛሬ አጅነቢ የሆነውን ወንድ ከወንድሟ በላይ ቀርበው ስራ ምንድን ነው? ሀገርህ የት ነው? እድሜህ ስንት ነው? ኢላ ተራምትላል። ይሄ የሀያ የአደብ መጥፋት። ቀዊ አሚን መሆኑን ያወቁት ከሱፋም ከባህል ቀዊየ ነው። ቅድም እንዳልነው ጉድጓዱን ካጠጡ በኋላ ሰዎች የሚከድኑበትን ክዳን ለብቻቸው ሲያነሱ አይተው ቀዊ መሆኑን አውቋል። አሚንነቱን መንገድ ሲሄድ ዞር ብሎ አላያቸው። ከፊት የሄዱ እንኳ ዝም ብላቸው ሄዶ ብሎ አልተከተላቸው። ከኋላ ሆኑ የመንገዱን አቅጣጫ ከማ ዙኪር ፊ ኩቱብ ተፋሲር ድንጋይ የወረወራቸው አሳይን ብሏቸዋል። ይላል ይታያቸው ማዕነሁ ቦታው የሓጃ ቦታ ነው። ቢናገሩ ለሓጃ ችግር የለም። ዛሬ ያለ ሓጃ ማለት ከወንድ ጋር ስስቅ ስትቀልድ ታያለህ። ወንድሟ ወይም ባሏ ነው ትላለህ። ኋላ ላይ ግን ሓሉን ስትሰማ ድሮ አብሮ ተምሯል። በስ ማፊ ሸይጣን ሌላ ዝምድና የለም። አሊያ ጎረቤቷ ሰው፣ አሊያ ደግሞ የሀገሯ ሰው። ሌላ ሀገር ነው የሚኖሩት። የሀገሯ ሰው መሆኑ ብቻ ካነሁ መሐረም ላሃ
ዘመኑ ላይ ሐያ ደፍቷል። የሐያ መጥፋት ሰበቡ ደግሞ ኢማን መስከሙ አልሐያኡ ሚነል ኢማን ብሏል። ለሰዓት ሐያ የሌለው ኢማን የለውም ተብሏል። ስለዚህ እህቴ ሆይ ሐያ ሊኖርሽ ይገባል። ሐያ ለሁሉም ያስፈልጋል፣ ለሴት ልጅ የበለጠ ያስፈልጋል። ከወንጀል መራቅ ለሁሉም ያስፈልጋል። ከአርባ ዓመት በኋላ ካለፈ አንድ ሰው የበለጠ ከወንጀል መራቅ ይጠበቅበታል ተብሏል። ከሁሉም በላይ ሐያ ልናደርግለት የሚገባው አላህ ተባረከ ወተዓላ። ሸፍኙ ያለሽን የሰውነት አካልሽን ገልደሽ ልትሄጂ አይገባም። ወዓኢሸቱ ወብኑ መስዑድ ረዲየላሁ ዐንሁማ ዓኢሻና ኢብኑ መስዑድ አላህ መልካም ስራቸውን ይበልላቸውና ፈሂማ ተረዱ ማሸሂደት ብሂ ንሱሱ ሸሪዓቲ የሸሪዓው ጥቅሶች የቁርአን የሐዲስ ጥቅሶች የገለጹትን ነገር ተረተዋል። አልካሚለ ሙሉ የሆነው ሸሪዓችን ሚን አነ ኩለ አምሪን ማንኛውም ነገር የተረተቡ ዓለይህ መሕዙሩን የሆነን ችግር የሚያመጣ የሆነ ነገር ፈሁወ መሕዙር እሱ የተከለከለ መሆኑን ተረዷል። ይሄ ኢብኑ ተይሚያ ፊቅህ ረሒመሁላህ ተዓላ። ወዓኢሸቱ ወብኑ መስዑድ ዓኢሻና ኢብኑ መስዑድ ፈሂማ ተረዱ ማሸሂደት ብሂ ንሱሱ ሸሪዓቲ አልካሚለ የተሟላ የሆነው ሸሪዓችን የመሰከረበትን ያስቀመጠውን ነገር ተረድተዋል። ይህም ምንድን ነው? ሚን አነ ኩለማ የተረተቡ ዓለይህ መሕዙር ማንኛውም የተከለከለ ነገር እንዲፈጸም ሰበብ የሚሆን ነገር በሙሉ ፈሁወ ማላ ፈሁወ መሕዙር እሱ መሕዙር መሕዙር ካለ የተከለከለ ነገር ማለት ነው። አደጋ የሚያስከትል ነገር ማለት ነው። በዳታ ነበር መሕዙር መሕዙር ማለት ደግሞ የታገደና የተከለከለ ነገር ማለት ማንኛውም ፊትና የሚያመጣ ነገር በዲናችን የተከለከለን ነገር እንድንሰራ የሚያደርገን ነገር በሙሉ የተከለከለ ነው። ይህ ምንድን ነው? ዝሙት ተከልክሏል። ሴት ልጅ ከቤት መውጣቷ፣ መገላለጧ፣ ሀያ ማጣቷ ወደ ዝሙት ይወስዳል። በመሆኑም የተከለከለ ተግባር ነው። ሴት ልጅ ከቤት መውጣት የለባትም ሓጃ ከሌላት ውስጥ ሓጃ ኖሯት የወጣች እንደሆነ ደግሞ ሸርጡን ያሟላ ሒጃብ አድርጋ ልትወጣ ይገባታል።